ሀገርነት ያወጣሁ ሰው መሆን ተቻለ። ከዛ ይችኛዋ ማስፈንጠሪያ ናት። ከዛ ደግሞ ይች እሱ ምን ይባላል? ሰላም አለይኩም። የት የት ነህ? በረካት አስጀምር። ሰላም አለይኩም። አብረን እንርባለ። ቆይ ተከበራችሁ። አሁን መሳሪያ እንዴት እንደሚፈታ እንዴት እንደሚገጠም ላሳያችሁ። ያለም እሺ። በመጀመሪያ ደረጃ ይሄ ካዝና ነው። ጥይት ሙሉ ነው። ይሄ ሙሉ መሆኑን በዚች ነው የምታውቋት፣ በሽንቆሯ። ከዛ በኋላ ይሄንን ካዝናውን ትከፍታላችሁ። መጀመሪያ ተፈታ ማለት ነው። እስቲ ከዛ አማናት ከፍቱና መኖር አለመኖሩን ወደ ላይ ትሞክራላችሁ። መጀመሪያ እንደዛ አድርጋችሁ የለም ማለት ነው፣ የለውም ማለት ነው። ከዛ በኋላ ደግሞ ይሄን ነው የምከፍቱት። ከዛ እንደዚህ ደግሞ ስፕሪንጓን እንደዛ አድርጋችሁ ታወጣላችሁ። ከዛ ይሄ ነው ዋናው እንትን መምቻዋ፣ እቺ መውጊያዋ ናት ዋናዋ፣ እቺ ማለት ናት። ከዛ ይሄ ካስፈለገ እቺ እንደዚህ ነው የምትወጣው። እቺኛዋ መጠራረጊያ ያለባት ናት፣ እቺ ማለት ናት። እንደምታዩት ነው። እዚህ ጋር ማጸዳጃ አለ፣ ይህም ይፈታል። ይችኛዋም እንደገና ደግሞ ይችም ያው ትወጣለች። ሸሪፎ ይባላል ይሄ መሳሪያው ትላለ። ሰርኩሌ ነው ስሟ። አሁን ወደ መግጠሙ ነው የምንሄደው ማለት ነው። ኧረ ራቅ ብለህ ግን ይታያል። ከዛ ይችኛዋ መጀመሪያ እዚህ ውስጥ እናስገባታለን። ከዛ ዞር እናረጋታለን። ከዛ እቺ በደንብ ተጨናነቀች። ስትሬተር ነው ነበር። እቺ ትገባለች። ከዛ እቺ ማስፈንጠሪዋ ናት፣ ቀለሀ ማስፈንጠሪዋ። እቺ ደግሞ አረግና እዚህ ጋር መጀመሪያ ይቺ መርገጥ አለባት። ከዛ ከዛ በኋላ ያው አሁን ተገጠመ ማለት ነው። ይሄ አማናውን መልሰን ዘግተናል እንዳይተኩስ ማለት ነው። ከዛ ካዝናውን ታረጋላችሁ። አሁን ሬዲ ሆኗል ማለት ነው። አጅ እንዴት አያችሁት? ግምገማ በጣም ቆንጆ ነው። ምንም አትል አንበሳ ነው። አሁን ይወጣልኝ በዚህ ፍጥነት። ከዛ እቺ ግንባር መሄድ አለብህ። እቺ ኢላማ እንትን ማለቻ ናት። እቺኛዋ ለቁልቁለት ከሆነ የምታልሙት እቺ እንዲህ ትላለች ትንሽ አይደል? እሱ በራሷ እንደዚህ ትወርዳለች። ወርዳ እቺ ወደ ታች ትንሽ ከዛ እንደዚህ ያቺ እቺኛዋ እዚህ ያለችው እንትን በዚች ማየት አለብኝ። አሁን ያቺኛዋ ከሆነ አሁን በመካከሉ ነው የሄደው ማለት ነው።
ከዛ እንደ ጥላት ይመጣል ማለት ነው። አንድ ጥላት ገደልኩ ማለት ነው። ዛታስ ደግሞ ውድ ላይ ተከበራችሁ። ይሄኛው ታጣፊው ነው። ታጣፊ 47 ታጣፊ ነው። አንተ ቢባ AK47 ዳይሞሌ ብራቱ ታጣፊ እንትኑ ሰደፉ ይታጣፋል። ይሄ ሲያዝ እንደዚህ ነው ማለት ነው። እንደዚህ ኦኬ ኦኬ። ከዛ በኋላ ዘርጋው እስቲ እስከመጨረሻው ወዴ እጥፋርገው እጥፋርገው እንደሰ ለማ አልተዘረጋም ወደ ታች አውርዶ በቃ ዘርጋት። እሷን ከፊት እጅ ስር ያለችውን ዘርጋ አርጋት። አዎ ዘርጋ ለሷ ወደዛ። እቺማ ይሄው ትግሬ ነው። ስልኩ እጁ ላይ ነው ይቆርጣል። እንደ ብታዋ ታጣፊ ናት። ከዛ በኋላ እቺ ለተኩስ ጊዜ እዚች ጋር ትያዛለች። እቺ እቺኛዋ ቶሎ ብላ ትወጣለች እንደዚህ። ከዛ እቺ እንደዚህ ትሆናለች። አሁን ይሄኛው ካዝናው ነው። አዝናውን መጀመሪያ እንፈታለን። ከዛ መኖር አለ መኖሩን እንጠይት እና እንት እንላለን። አረ መጠበቂያው መጀመሪያ መፈታት አለበት። አሁን የለም አሊኳ አንደኛ ነሽ በቃ። ከዛ በኋላ የለም ማለት ነው በቃ። በደረገኮ ሰፍተ ነበር አሁን። ከዛ ደግሞ ይሄኛው ሰንታገር ነጣው ተው ዘመን ተቀበለ። ከዛ ይቺኛው ማስፈንጠሪያ ናት። ከዛ ደግሞ ይቺ እሱ ምን ይባላል? ምድረስ ማስፈንጠሪያ ማስፈንጠሪያ ስፕሪንግ ነው ማስፈንጠሪያ። ይቺሳ መውጊያ ምንድነው? መውጊያ ቃታ ከነቃታ ተሸካሚ ቃታ ከነቃታ ተሸካሚ ማለት ነው። ይቺኛዋ ትወጣለች ለብቻ። ከዛ በኋላ ካስፈለገ ይቺ ማጽጃዋ እዚህ ውስጥ ናት ያለችው። እቺ ማጽጃዋ እዚህ ናት። ስለዚህ አሁን ልንገጥም ነው ማለት ነው። አንድ ይቀርሃል አልተ ቶ ይሄን እኮ ፈትቼ ተውኩት። ፈትቼ ትቼው ነው እዛ ለማስገባ መልሶ ከዛ በኋላ ይችኛዋ እንደዚህ ትገባለች። ሂድ ስክክ እኮ ነው የማደርገው። ከዛ ይቻለች ማስፈንጠሪያ ደግሞ አለች። አንተ ነገር እንኳን አብቶላት እንዴ? በዛሬ ቀን ብቻ አራት ጊዜ ምስት ጊዜ ከጠፋ ግድ እኮ ነው። አንተ ተለማመድ። አማና ዝጋ፣ ቅድሚያ ዝጋ። አማና መጀመሪያ ዝጋ። ሰይ በል ሰይ ሰይ በለው። ለብልበው ለብልበው። አረ ወንዱ ትላለህ። ከዛ በኋላ ና